አርስተ ዜና ከቦታ ቦታ ተንቀሳቅሶ ለመመርመር አስቻይ ሁኔታ ባለ መኖሩ መረጃ ባግባቡ ተደራሽ ለማድረግ ተቸግር ያለው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ማስተዋቁን በትግራይ ክልል የሚታየውን ችግር በዘላቂነት ለመፍታት የህዋትና የትግራይ ክልል ጊዜያዊ አስተዳደር ሰዎች ስልጣናቸውን ለአዲሱ ትውልድ ማስረከብ አለባቸው ተባለ። ለተማሪዎች አስፈላጊ በሆኑ የትምህርት ቁሳቁሶች ላይ የሚታየው የዋጋ ጭማሪ በታችኛው የኑሮ ደረጃ ላይ ላለው የማህበረሰብ ክፍል ፈታኝ እንደሆነ በአዲስ አበባ የሚገኙ ወላጆች ገለጹ። ከውጭ በእስራኤልና በሊባኖስ ድንበር ሲካሄድ የቆየው የተኩስ ልውውጥ እየጨመረ መምጣቱን ተከትሎ በደቡባዊ ሊባኖስ የሚገኙ የተባበሩት መንግስታት የሰላም አስከባሪ ኃይል ግጭቱ በአስቸኳይ እንዲቆም አሳሰቡ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይነቃቸው ተሾመና ትግስት ተስፋ አብራናችሁ ቆይታ የምናደርገውናል። አብራችሁን ነው ወደ ቀዳሚው ዜና ተሻገርን። ቱርክ በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት በሰላማዊ መንገድ እንዲፈታ የምታደርገውን ጥረት እንደምትቀጥል አስታወቀች። የቱርክ የውጭ ጉዳይ ሚኒስቴር ሃካን ፊደን በሰጡት መግለጫ በሶማሊያና በኢትዮጵያ መካከል ለተፈጠረው አለመግባባት ሰላማዊ መፍትሄ ለመስጠት ቱርክ ጥረቷን አጠናክራ እንደምትቀጥል ተናግረዋል። ባለፈው ጥር ወር ላይ ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ነው በኢትዮጵያና በሶማሊያ መካከል አለመግባባት የተፈጠረው። የሁለቱ የምስራቅ አፍሪካ ሀገራት ወዳጅ የሆነችው ቱርክ ሀገራቱ አለመግባባታቸውን እንዲፈቱ ለማድረግ ሁለት ጊዜ ያደረገቻቸው ጥረት ሳይሳካ መቅረቱ ይታወሳል። ባለፈው ማክሰኞ ለሶስተኛ ጊዜ በቱርክዬ ዋና ከተማ አንካራ ይካሄዳል ተብሎ የነበረው ውይይት መሰረዙም ታውቋል። ሃካን ፊደን ትላንት በሀገራቸው ለሚገኘው አናዶሉ ዜና ማሰራጫ እንደተናገሩት የሀገራቱ አለመግባባት በሰላም እንዲፈታ ቱርክ በሚኒስትሮችና በመሪዎች ደረጃ ከኢትዮጵያና ከሶማሊያ ጋር ስትሰራ እንደቆየች ገልጸዋል። እስካሁን በተደረጉ ውይይቶችም ተስፋ ማየታቸውን ሚኒስትሩ ተናግረዋል። የውጭ ጉዳይ ሚኒስትሩ እንደገለጹት ሀገራቸው ሁለቱን ወገኖች በቀጥታ ጠርቶ ከማወያየት ይልቅ መጀመሪያ በተናጠል ከእያንዳንዳቸው ጋር የመነጋገር ሂደት ተከትላለች። በመጨረሻም ሁለቱ ወገኖች ተቀራርበው መነጋገር በሚችሉበት ደረጃ ሲደርሱ ተገናኝተው እንዲወያዩ ይደረጋል ብለዋል። ከቦታ ቦታ ተንቀሳቅሶ ለመመርመር አስቻይ ሁኔታ ባለመኖሩ መረጃ በአግባቡ ተደራሽ ለማድረግ ተቸግር ያለው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ግጭቶች ባሉባቸው አካባቢዎች የትምህርትና የሕክምና አገልግሎት ማግኘት አልተቻለም ሲል ኢሰመኮ አመልክቷል። ተጨማሪ ያለን በሀገሪቱ የተለያዩ አካባቢዎች በተከሰቱ ግጭቶች ከ4 ሚሊዮን በላይ ዜጋዎች ከአካባቢያቸው ለቀው መውጣታቸው ተገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኢትዮጵያ የተለያዩ አካባቢዎች የተፈናቀሉ ዜጎች ቁጥር አሳሳቢ ደረጃ ላይ መሆኑን ገልጿል። በአማራ፣ በኦሮሚያና ትግራይ ክልሎች በተፈጠሩ ግጭቶችና አለመረጋጋቶች ሳቢያ 8 ሚሊዮን ዜጎች ከትምህርታቸው ተስተጓጉለው እንደሚገኙ በኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ዋና ኮሚሽነር ራኬ መሰለ ለኢሳት ተናግረዋል። የትምህርት አገልግሎት የሕክምና አገልግሎት በጣም ውጥረት ውስጥ ነው ያለው። ቅድም እንዳልኩት የመንቀሳቀስ ሁኔታው ስለሌለ የግብአት አቅርቦቱ በጣም መሰናክሎች ይገጥሙታል። በተመለከተ ግን በግጭቱ ውስጥ ያው ትምህርት የመቋረጡ በጣም ሰፊ ነው። ከዛም በተጨማሪ ደግሞ ተፈናቃዮች እንደ መጠለያ የሚያገለግልበትም አካባቢ አለ። አንዳንድ ጊዜም ደግሞ ራሱ ታጣቂ ቡድኖቹ ለማረፊያነት በጊዜያዊ ማረፊያነት እየተጠቀሙት ትምህርት ሂደቱን ለማተልበት አካባቢዎችም አይተናል። እዚህ በርካታ ናቸው። እንግዲህ አብዛኞቹ በአማራ አካባቢ ናቸው። ከሌሎች ግን በኦሮሚያም ግጭት ያለባቸው አካባቢዎች፣ እንዲሁም ደግሞ በትግራይ አካባቢ አሁንም ምንም እንኳን የሰላም ስምምነቱ ቢፈረምም በጣም በርካታ ትምህርት ቤቶች ወድመው ስለነበር በሶስቱም ክልሎች ትምህርት ቤቶች መልሰው ባለመገንባታቸው እና ባለመቋቋማቸው አብዛኞቹ ተማሪዎች አሁንም የትምህርት እድላቸው ተስተጓጉሏል፣ ወይም ደግሞ ያንን ለማመቻቸት በተደራረበ ሁኔታ ወይም ደግሞ በሽፍት የማስተማር ሂደት ውስጥ ነው የቀጡት እና አብዛኛው የግጭት አካባቢ እና አሁን ደግሞ በቅርብ ጊዜ በተለይ በክረምቱ የተወሰኑ አካባቢዎች በተፈጥሮ አደጋ ጉዳት የደረሰባቸው አካባቢ የተወሰነ መልኩ አሉ። አሁን የሚሰጠው ቁጥር እንግዲህ ወደ 8 ሚሊዮን አካባቢ ሆኑ
አክሎም ኮሚሽኑ የምርመራና የክትትል ስራ በማድረግ የሚፈጸሙ የሰብአዊ መብት ጥሰቶችን ሪፖርት ለማድረግ ምቹ ሁኔታ አለመኖሩን ጨምረው ተናግረዋል። የግጭት በግጭታውት ያው የመንቀሳቀስ ሁኔታ በጣም ደህንነት የጸጥታ ሁኔታ በጣም ስለሚስተጓጎል እኛም የምርመራም የክትትል ቡድኖች ተሰማርተው ቦታው ላይ መረጃ አሰባስበው የሰብአዊ መብት ጥሰቶችን ለመሰነድ ለመመርመር በጣም ትልቅ ችግር ነው ያለብን። አብዛኛውን ቦታው ላይ በፊት የምንሰራው ጥራትና መጠን መስራት አልቻለም። ምንም እንኳን ሰዎች ተጎጂዎች ቢሆኑም የሰብአዊ መብት ጥሰት እየተፈጸመ ቢሆንም ያንን በአግባቡ መርምረን መሰነድ አልቻለም። ስለዚህ ሌሎች እንደዚህ አይነት ሁኔታ ሳያመቻቹ ሌሎች ስትራቴጂዎች አሉ። እነሱም መሰረት አድርገን ለመከታተል እየሞከርን ነው። ቦታው ላይ ግን ተመራጭ ስለሆነ እሱን ማድረግ አልቻለም። ከዛ በተጨማሪ ደግሞ በግጭት አውድ ውስጥ አብዛኛው ቦታ ላይ የቴሌኮሙኒኬሽን የኢንተርኔትም አገልግሎት ስለሚቋረጥ ያንንም መረጃውን በአግባቡ አግኝተን ምክረ ሀሳብም ለመስጠት የመከላከል እርምጃም እንዲወሰድ ቦታ ለማድረግ በጣም ብዙ ተግዳሮቶች እየገጠሙ ነው። ግጭቶች በሚፈጠሩባቸው አካባቢዎች የሰብአዊ መብት ጥሰት የሚፈጽሙትን ቡድኖች ተጠያቂ ማድረግ ካልተቻለ የሰብአዊ መብት ጥሰቶችን ማስቆም አደጋች እንደሚሆን ተመልክቷል። ኢትዮጵያ ግብርናን ጨምሮ በተለያዩ መስኮች ከቬትናም ጋር ያላትን የሁለትዮሽ ትብብር ማስፋት እንደምትፈልግ በኮሪያ ሪፐብሊክና በቬትናም የኢትዮጵያ አምባሳደር ደሴ ዳልኬ ገለጹ። በቬትናም የሚገኙ የአፍሪካ አምባሳደሮች ስብሰባ በመዲናዋ ሃኖይ ተካሂዷል። በስብሰባው የተሳተፉት በኮሪያ ሪፐብሊክና በቬትናም የኢትዮጵያ አምባሳደር ደሴ ዳልኬ የአፍሪካ ሀገራት ከቬትናም ጋር ያላቸውን ዲፕሎማሲያዊ ግንኙነትና አጋርነት ለማጠናከር መስራት እንዳለባቸውም ገልጸዋል። ኢትዮጵያ ከቬትናም ጋር ላላት ለረጅም ጊዜ ቆየ ዲፕሎማሲያዊ ግንኙነት ትልቅ ዋጋ እንደምትሰጥና ይበልጥ ትብብሯን ለማጠናከር እንደምትሰራም አመልክቷል። ኢትዮጵያ ግብርናና የአምራች ኢንዱስትሪዎችን ጨምሮ በተለያዩ መስኮች ከቬትናም ጋር ያላትን ግንኙነት ለማስፋትና ልምድ ለመቅሰም እንደምትፈልግም ተናግረዋል። አምባሳደር ደሴ በኢትዮጵያ ባሉ የኢንቨስትመንት እድሎችና አማራጮች ላይ ገለጻ ማድረጋቸውን ከኮሪያ ሪፐብሊክ የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኢትዮጵያ በህክምና ትምህርት በግብርናና በሌሎች ዘርፎች የምታከናውናቸውን ተግባራት እንደሚያግዝ አስታወቀ። ኢትዮጵያ በኦስትሪያ ቬና በተካሄደው 68ኛው የተባበሩት መንግስታት ዓለም አቀፍ የአቶሚክ ኢነርጂ አመታዊ ጉባኤ ላይ ተሳትፋለች። የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ በጉባኤ ላይ ባደረጉት ንግግር ሰላማዊ የኒውዮርክ ሳተላይት ቴክኖሎጂ ልማት በማጎልበት በተለይም በጤና በግብርና በማኒፋክቸሪንግና በኃይል ልማት ዘርፎች የበለጠ ተጠቃሚነትን በሚያረጋግጡ ስራዎች ላይ ኢትዮጵያ የምታደርገውን ጥረት ኤጀንሲው አጠናክሮ እንዲደግፍ ጠይቋል። ሚኒስትሩ ከጉባኤው ጎን ለጎን ከኤጀንሲው ዋና ዳይሬክተር ራፋኤል ማሪዮና ግሮሲ ጋር ተወያይተዋል። በውይይታቸውም የኤጀንሲው ዋና ዳይሬክተር በኢትዮጵያ የካንሰር ህክምና ማዕከላትን አቅም ማሳደግና ተጨማሪ ማዕከላትን ለማስፋፋት የቆላ ዝንብ ማጥፊያ ፕሮጀክት ማዕከል ለማጠናከር የኒውዮርክ ኢንጂነሪንግ ፕሮግራም የሚሰጡ ዩኒቨርሲቲዎችን በተለየ ሁኔታ እንደሚያግዙ ገልጿል። በተጨማሪም ኢትዮጵያን የግብርና ምርታማነትን ለማሳደግ የምታደርገውን ጥረት በቀጣይ ለመደገፍ እንደሚሰራ ዋና ዳይሬክተሩ መናገራቸውን የሚኒስትሩ መረጃ መላክቷል። የተወደዳችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ የተላለፈ የሚገኘው የሳቱ የዜና ወጃ አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን ተሻገርን። የሴቶችና ማህበራዊ ጉዳይ ሚኒስቴር 69 በመቶ የሚሆኑ የጥናቱ ተሳታፊዎች የስፖርት ውርርድ ወይም ቤቲንግ ትዳርን እያፈረሰ እንደሚገኝ መጠቆማቸውን ባስጠናው ጥናት አረጋግጫለሁ ሲል ገለጸ። በዚህም ቤቲንግን በሚመለከት ከዚህ በፊት የወጡ ህጎችና መመሪያዎች በህዝብ ተወካዮች ምክር ቤት ጭምር ውሳኔ ተሰጥቶባቸው እንዲታገዱ፣ ድርጊቱም እንዲቆም አበክሬ እየሰራሁ ነው ሲል ገልጿል። ሃይማኖት ደስታ ተጨማሪ አለው። የስፖርት ውርርድ ወይም በተለምዶ ቤቲንግ ተብሎ የሚታወቀው የቁማር አይነት ህብረተሰቡን በተለይ ደግሞ የሀገር ተረካቢ የሆኑ ወጣቶችና ተስፈኛ ህጻናትን ወደ ሱሰኝነት እያስገባ ያለ ድርጊት እንደሆነ ይገለጻል። በጉዳዩ ላይ ኢሳት በተለያዩ የአዲስ አበባ አካባቢዎች ተዘዋውሮ ያነጋገራቸው አስተያየት ሰጪዎችም ይህንኑ ያጠናክራሉ። ቤቲንግ ቤቶች
በርግጥ ትምርት ቤት አካባቢ ሆነ ተማሪዎች ሲያዘወትሩ እናያለን ብዙ ደግሞ ባለ ተዳርም የሆኑ ተዳር የፈቱም አቃለው ባለ መኪናም ሽጠው የተበሏሉ አንደኛ ጎጂ ነው ራሴ እጫወታሉ ግን ለመቁረጥ ወደዛ ተቋም ሲሄድ ማያቸው ልጆች በጣም የሚያሳዝን ነው ምክንያቱም ትምርት ቤት ሄደው የሄዱ መስለው ነው እዛ ጋር የሚገኙት ያ ደግሞ ከጥቅሙ ጉዳቱን የሚያመዝንበት ሁኔታ አለ ከዚሁ ጋር ተያይዞ የህፃናትና ወጣቶች ጉዳይን መከታተል በአዋጅ የተሰጠው አብይ ተግባሩ የሆነው የሴቶችና ማህበራዊ ጉዳይ ሚኒስቴር በበኩሉ በአዲስ አበባ ከተማ በቤቲንግ ላይ ያደረገው ጥናት እንደሚያሳየው ዘርፉ ከፍተኛ ጉዳት አለው በጥናቱ መሰረት የተገኙ በርካታ ግኝቶች አሉ አንደኛው ከኢኮኖሚ ተጽዕኖ አንጻር በተጨባጭ የሰጡን ምላሽ ወይም ያገኘነው ግኝት በተለይ ተማሪዎች ከመመዝገቢያ ገንዘብ ከሚሰጣቸው ጀምሮ እስከ ትምህርት ቁሳቁስ ድረስ የማስያዝ የመሸጥ እና አልፎም ደግሞ ከጓደኞቻቸው ብድር ገንዘብ የመውሰድ ድረስ ደርሷል ከ75% በላይ የሆነ አካል ይሄን ምላሽ ሰጥቷል ስብዕናቸው ላይ ችግር የሚያስከትል ሁኔታ ሲፈጠር ወዳና ላይ የመውጣት ከቤተሰቦቻቸው ጋር የመጋጨት ከቤት ወጥቶ የመሄድ ከዚያም ባለፈ ለሱስ ተጋላጭነት ለጸጸት ለድብርት የሚጋለጡ መሆናቸው ወደ 72% ሪስፖንዳንቶች ይህን ምላሽ ሰጥተውናል በተለይ ትዳር መስርተው በዚህ ተግባር ላይ የሚሰማሩ ወጣቶች የቤት ቃን እስከ ማስያዣ እስከ መሸጥ በድብቅም የመድረስ ከዚያም አልፎ ትዳር እስከ መፍረስ ትልቁና ዋነኛው ትዳርን የማፍረስ 69% ከትዳራቸው እንደሚለያዩ በዚህ ምክንያት የጥናት የዳሰሳ ጥናቱ አሳይቶናል የስነ ልቦና ባለሙያው ሻረው አለማየው በጉዳዩ ላይ በሰጡት አስተያየት ተግባሩ የወጣቶችና ህፃናትን የራስ መተማመን እንዳይኖራቸው ከማድረግ ጀምሮ ይዞት የሚመጣው ችግር በቀላሉ ሊታይ አይገባም ባይ ናቸው ከዚሁ ጋር ተያይዞ መንግስት ከቤቲንግ ከሚያገኘው ገቢ ይልቅ ትውልድ መቅረጽን ማስቀደም እንዳለበት አስተያየት ሰጪዎቹ ያስገነዝባሉ የሴቶችና ማህበራዊ ጉዳይ ሚኒስቴር ቤቲንግን በሚመለከት ከዚህ በፊት የወጡ ህጎችና መመሪያዎች እንዲታገዱ የህዝብ ተወካዮች ምክር ቤት ውሳኔ እንዲሰጥ እየሰራ መሆኑን ጠቅሶ ይህንንም አጠናክሮ እንደሚቀጥል አመልክቷል። በተለይ አሁንም የምንሰራቸው ስራዎች ጠንክረው እንዲሄዱ ከፍትህ አካላት ጋር ከፍትህ ሚኒስቴር ጋር ከፌደራል ፖሊስ እንዲሁም ደግሞ ከገቢዎች ሚኒስቴር ንግድ ሚኒስቴር የሚመለከታቸው አካላት ጋር ስራችንን አጠናክረን የቀጠልንበት ሁኔታ አለ በተለይ ደግሞ መንግስትም ትኩረት ሰጥቶ እንዳየው ባገኘናቸው አጋጣሚ ሁሉ ችግሩን እናነሳለን የህግ ማዕቀፎቹ እንዲሻሻሉ ጥያቄዎችን እያነሳን ነውና ዋናውና ትልቁ ያልምናነሳበት ምክንያት አንድ የተሰጠን ተግባርና ኃላፊነት ነው ሁለት ደግሞ እያየነው ያለው በጥናት ያረጋገጥ ነው ግኝቶች ናቸው ጥያቄ እንድናነሳ ያደረገን ምክንያት ሚኒስቴሩ ይሄን ይበል እንጂ የስነ ልቦና ባለሙያው ሻረው አለማየው በበኩላቸው ተጽኖው በዚህ ልክ የሆነው የሚወጡ ፖሊሲዎች ለይስሙላ እንጂ መሬት ላይ ስለማይወርዱ ነው ሲሉ ይሞግታሉ ባለፉት አመታት ወጣቶችን ማዕከል ያደረጉ ፖሊሲዎችና ፕሮግራሞች ኖረው ለነሱ የተለየ ትኩረት ሲደረግ አይታይም እንዲያውም ብዙ ጊዜ ወጣቶች ለሚያጠፉት ነገር ራስ ወጣቶች ጥያቄ ሲደረጉ እንመለከታለን which is very wrong by the way ምክንያቱም ወጣቶች የሚኖሩት እነሱ በፈጠሩት ዓለም ሳይሆን አዋቂ በፈጠረው ዓለም ውስጥ ነው ልጆችና ህፃናትን ከዚሁ ድርጊት ለመቆጣጠር ሲታሰብም ቤተሰብ ቀዳሚውን ኃላፊነት መውሰድ እንዳለበት ባለሙያው ያስገነዝባሉ በትግራይ ክልል የሚታየውን ችግር በዘላቂነት ለመፍታት የህወሓትና የትግራይ ክልል ጊዜያዊ አስተዳደር ሰዎች ስልጣናቸውን ለአዲሱ ትውልድ ማስረከብ አለባቸው ተባለ። በክልሉ ያለው ወቅታዊ ሁኔታ እጅግ አሳሳቢ በመሆኑ የጌታቸው ረዳና የደብረጽዮን ገብረ ሚካኤል ቡድኖች ችግራቸውን በመነጋገር መፍታት እንዳለባቸውም ተመልክተዋል። ተጨማሪ አለ። ህወሓት ከኢትዮጵያ ብሔራዊ ምርጫ ቦርድ ይሁንታ ያላገኘ የተባለውን 14ኛውን ጉባኤ ማድረጉን ተከትሎ በፓርቲውና በጉባኤው ላይ ባልተሳተፉት የትግራይ ክልል ጊዜያዊ አስተዳደር አመራሮች መካከል ውዝግብ ተነስቶ ቆይቷል። በህወሓትና ጊዜያዊ አስተዳደሩ መካከል እስከ ቅርብ ጊዜ ድረስ እሰጥ አገባው ቀጥሏል። ጉዳዩን አስመልክቶ ለኢሳት አስተታቸውን የሰጡ የአዲስ አበባ ነዋሪዎች በክልሉ ያለው ወቅታዊ ሁኔታ እጅግ አሳሳቢ ደረጃ ላይ ይገኛል ሲሉ ሁኔታውን ገልጸውታል።
በጌታቸው ረዳ ቡድንና በደብረጽዮን ገብረ ሚካኤል መካከል ያለው አለመግባባት በፖለቲካ ሂደት ውስጥ የሚያጋጥም ነው ያሉት አስተያየት ሰጪዎቹ ጉዳዩ ተካሮ በህብረተሰቡ ላይ ጉዳት ከመድረሱ በፊት ጥንቃቄ ሊደረግ እንደሚገባ ተናግረው ሁለቱ ወገኖች ችግሮቻቸውን ወደ ጎን በመተው በጠረጴዛ ዙሪያ መነጋገር አለባቸው ብለዋል። በህዋትና በአዲሱ የክልሉ አስተዳደር የሚካሄደው የፖለቲካ ስልጣን መገፋፋት አስፈላጊነት የለውም። በመሰረቱ ይሄ በሰላም በሰከነ ሁኔታ መፍታትና ነገሮችን በተረጋጋ አካሄድ ወደ ሰላም ቁጭ ብሎ በጠረጴዛ ዙሪያ መፍታት አለባቸው። ትንሽ አለያየለ በሶስልጣናቹ ማለት ነው በጌታቸው ረዳ ይሁን በፌደራል ፖሊስ ይሁን በደብረጽዮን ማለት ነው ትንሽ አለመግባባት ሁሉም ነገር የሚያጋጥም ነገር ስለሆነ በፖለቲካ ምክንያት ደግሞ መጣላትና ሰው መለያየት የሆነ ህብረተሰብ እንዳይጎዳ አለማሰብ ስላለ መተሳሰብና መወያየት አለባቸው። በአሁን ያለው ግዚያዊ አስተዳደር መንግስትና በፓርቲው በህወሓት መካከለ ያለው ልዩነት እንግዲህ የሐሳብ ልዩነት ነው ብዬ ነው ማምነው። ይሄ የሐሳብ ልዩነት ይኖራል። ከዛ አልፎ ግን ከሐሳብ ልዩነት ወደ ሌላ አቅጣጫ እንዳይገባ ወደ ሌላ አላስፈላጊ ነገር እንዳይገባ አሁን ስምምነት ነው የሚያስፈልገው። አንድ ላይ ቁጭ ብለህ በጠረጴዛ ዲስከስ አድርገህ ተስማምተህ ለህዝቡ የሚያስፈልግ ለህዝቡ የሚበጀውን የተለያየ ፕሮጀክትን ሊሆን ይችላል የተለያየ ጥቅም ሊያስመጣ የሚችል ሐሳብ ላይ በመወያየት መሆን አለበት እንጂ ያንን ልዩነት ወደ አላስፈላጊ የሆነ ነገር ማድረስ አይቻል ማለት አስፈላጊ አይደለም ብዬ ነው ማምነው። ግራይ ፖለቲከኞች ለክልሉ ሰላምና ደህንነት በማሰብ ልዩነቶቻቸውን አስወግደው የፖለቲካውን መድረክ ለአዲሱ ትውልድ ማስረከብ እንደሚገባም ተመልክቷል። በቃ ነው ሲቅርብን ኦሬዲ ከስልጣን መውረድ ያለበት መውረድ አለበት። አዲስ ትውልድ ካለ መተካት በቃ ተገባብቶ እኔ ይቅርብኝ አንተ ስራ የሚል ባህሪ ሊኖራቸው ይገባል ባጭሩ። የፌደራል መንግስትም የትግራይ ክልል ኃይሎች ወደ ሰላም የሚመጡበትን አቅጣጫ በማስቀመጥና የፕሪቶሪያው ስምምነት ሙሉ ለሙሉ ተግባራዊ እንዲደረግ ትኩረት ሰጥቶ መስራት እንደሚገባው አስተያየት ሰጪዎቹ አጽንኦት ሰጥተዋል። እዛ ያለው ህዝብ ሰላም ነው የሚፈልገው ሌላ ነገር አይፈልግም። ከዚህ በፊትም ባሳለፈው ጦርነት በጣም ተጎድተዋልና አሁን ደግሞ እርዳታ ይፈልጋል እገዛ ያስፈልጋል። ስለዚህ በተለይ ደግሞ ስምምነቱ ተግባራዊ እንዲሆን ይፈልጋል ማለት ነው። ሰላሙ በመምጣቱ እጅግ በጣም ደስ ብሎናል። እኔ በበግሌ እንደገና ሌሎችም የኢትዮጵያ ህዝቦች ብዙ ደስ ያላቸው አሉ። አሁን ምንድነው የሚጠበቀው ለዛ ህዝብ የተጎዳበትን መካስ ከመንግስት የሚጠበቀው ፖለቲከኞቹ ደግሞ ተስማምተው ወደ መንግስት ተጠቃለው መጥተው ቢሰሩና ትግራይን ቢቀይሩ የሚል አስተያየት ነው ያለኝ። በክልሉ ያለው ችግር በዘላቂነት እንዲፈታ በሀገሪቱ የሚገኙ ፖለቲከኞችም ትኩረት ሰጥተው ጫና ማሳረፍ እንደሚገባቸው ተመልክተዋል። ለተማሪዎች አስፈላጊ በሆኑ የትምህርት ቁሳቁሶች ላይ የሚታየው የዋጋ ጭማሪ በታችኛው የኑሮ ደረጃ ላይ ላለው የማህበረሰብ ክፍል ፈታኝ እንደሆነ በአዲስ አበባ የሚገኙ ወላጆች ገለጹ። የተማሪዎቹ ወላጆች ለኢሳት በሰጡት አስተያየት አጠቃላይ የኑሮ ውድነቱን ለማረጋጋት ቅድሚያ በሀገሪቱ ዘላቂ ሰላም እንዲሰፍን መንግስት ትኩረት ሰጥቶ ሊሰራ ይገባል ሲሉም አሳስበዋል። ሰላማዊት ሙልጌታ ተጨማሪ አላት። አዲስ አመት ሲመጣ ወላጆች ልጆቻቸውን ወደ ትምህርት ቤት ለመላክ የመማሪያ ቁሳቁሶችና ዩኒፎርም በመግዛት እንዲሁም በተለያዩ ጉዳዮች ዝግጅት ያደርጋሉ። በዚህም የትምህርት ቤቶች የቁሳቁስ ዋጋ ጭማሪና በግል ትምህርት ቤቶች ላይ ያለው የተጋነነ ዋጋ ዝቅተኛውን የማህበረሰብ ክፍል ያማከለ እንዳልሆነ በተደጋጋሚ ቅሬታ ይደመጣል። ጉዳዩን አስመልክቶ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ወላጆች በዘንድሮው አመት መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ለትምህርት የሚያስፈልጉ ቁሳቁሶችና ዩኒፎርሞች ዋጋ ጭማሪ ከአቅም በላይ እንደሆነ ይናገራሉ። እንዲሁም በግል ትምህርት ቤቶች ላይ የሚስተዋለው የተጋነነ ክፍያ በዝቅተኛ የኑሮ ደረጃ ላይ ያለው የማህበረሰብ ክፍል ልጆቹን ለማስተማር ፈተና እንደሆነበት ገልጸዋል። ያው እንግዲህ እንደተለመደው የትምህርት ቁሳቁሶች ያው ሁልጊዜም
በትንሹ ከ20 እስከ 30% ያው የዋጋ ግሽበት አለ እየጨመረ ነው ያለው። የትምህርት ቁሳቁስ ብቻ ሳይሆን የትምህርት ክፍያውም አንዳንድ ተያዥ ነገሮችም ለልጆች የሚያስፈልጉ በተለይ ብዙ ልጆች ላላቸው ወላጆች በጣም ከባድ ነው። ሁሉ ነገር መቼም ይቀንሳል የሚባል ነገር አይታሰብም አልነግርሽም። ያው እንደየሽን እየተንከራተትነ ነው ሁሉም ነገር ጨምሯል። የቀነሰ ነገር ምንም የለም አይታይም። ግራ የገባው ሰው ታገልሽ እንደዛ ነው ሆነን ያለ ነው። እንኳን ለትምህርት ቤት ከፍለሽ ለመኖር ይቅርና አሁን እኮ ሰው ጤፍ ገዝቶ መብላት የከበደው ሰዓት ላይ ነው። ይሄ እኮ ግልጽ ነው። ጥረሽ ተጣጥረሽ ከምት ኖሪው በላይ ሆነሽ ያው ለልጅሽ ትኖሪያለሽ ታደርጊዋለሽ እንጂ ከባድ ነው። የተወሰነ የሆነ ነገር የሆነ ነገር ባይ በተለይ ትምህርት ቤቶች የግል ትምህርት ቤቶች ክፍያ ላይ ያለ አንዳንድ ይብስተካከሉ ጥሩ መስሎ ይታየኛል። በትምህርት ቤቶችም ያለ ነገር በክፍያም ለወላጆችም ዘኔታ ቢደረግ ጥሩ ይመስለኛል። ከዚህም ባሻገር በጉዳዩ ላይ ያነጋገርናቸው ነጋዴዎች ያለውን የገበያ ሁኔታ እንዲህ ይገልጹታል። ዘንድሮ በጣም እቃ በጣም ጨምሯል። በተለይ ዶላርን በተመለከተ እየተባለ ነው እና ጨርቅ በተለይ ጨርቅ በጣም ጨምሯል። ክር ጨምሯል። ወላጅ ራሱ በጣም እየተማረረ ነው ሲገዛ የሚገዛው ግዴታ ስለሆነበት ነው የሚገዛው። ስለዚህ ከምን አንጻር ነው ይሄ እየጨመረ የሚለው እኛ ነጋዴዎችም በጣም እያማረረ ነው። መግዛት እንኳን አልቻልንም፣ ገዝተን ማቅረብ አልቻልንም ለገዢው። ግን ሲጨምርብሽ ግዴታ ትጨምሪያለሽ፣ ምርጫ የለሽም። ስለዚህ በዚህ ጉዳይ በጣም መንግስት ራሱ ሊሄድበት የሚገባው አካሄድ ቢሄድበት ጥሩ ነው። ለምን ጨመረ የሚለው ነገር ቢፈትሸው ጥሩ ነው። ወላጆቹ አክለው እንደገለጹት ከቅርብ ጊዜ ወዲህ እየተባባሰ ባለው የኑሮ ውድነት ህይወት ፈታኝ እንደሆነባቸው ገልጸው መንግስት የኑሮውን ውድነት ለማረጋጋት ቅድሚያ በሀገሪቱ ዘላቂ ሰላም እንዲሰፍን በትኩረት መስራት አለበት በማለት አሳስበዋል። ጥሩ ነው የመንግስት አሁን ትምህርት የምናየው ነገር ስለአመጋገባቸው የሚሰጣቸው ጥቅማ ጥቅሞች ጥሩ ነው። ከበፊቱ በጣም የተሻለ ነው። ግን መፍትሄ ሊሆን የሚችለው የግል እንደነገርኩሽ ትኩረት አለ ለልጆች ጋር ማለት ነው። መንግስትም ጋር እንደዚህ አይነት ትኩረት ቢደረግ ጥሩ ነው። የግልም ደግሞ ፌር በሆነ ነገር አከፋፈ እንትን የክፍያም ሁኔታ ያለውም ነገር ለወላጅ ቢታዘን ጥሩ ይመስለኛል። እኮ ያለው መንግስት ጋር ምክንያቱም መንግስት ጣልቃ መግባት ይችላል። የማስተዳደር መብቱም ስልጣኑም አቅምም አለው። እንደኔና እንዳንቺ ያለ ሰው ኪሎ ሽንኩርት 130 ነው ከተባለ አማራጭ የለንም ከመግዛት ውጪ። ሳምበላ እንትን አንለም። እግዚአብሔር ያግዘን። ዋናው ደግሞ ከምንም በላይ ሰላም ውሎ ሰላም መግባት ለሰው ልጅ ወሳኝ ነው። ተኝቶ መነሳት ውሎ መግባት ትልቅ ነገር ነው አይደለ? አሁን ህይወታችን በሚያስፈራው ሰዓት ላይ እና እንግዲህ እግዚአብሔር ይርዳን፣ ሀገራችን ሰላም ያድርግልን። በአዲስ አበባ ከተማ ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠር የብዙሃን ትራንስፖርት አገልግሎት ከመጪው እሁድ ጀምሮ በተመረጡ መስመሮች ላይ ተግባራዊ ይደረጋል ተባለ። የከተማው ትራንስፖርት ቢሮ እንዳስታወቀው መስመሮቹ ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቢስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳ እና ከጀሞ ሜክሲኮ ናቸው። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቢስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞ እና ከሜክሲኮ ጀሞ የብዙሃን ትራንስፖርት አገልግሎት ብቻ መስጠት እንደሚጀመር ተመልክቷል። የአገልግሎቱ መጀመርም የመንገዱ መዘጋጋትን ለመቀነስ እና ብዙ ተጓዦች በአንድ ጊዜ ማመላለስ እንደሚያስችልም ተጠቁሟል። በዚህም ተማሪና መምህራን ብሎም ሌሎች ተገልጋዮች በሰዓታቸው ወደሚፈልጉበት ቦታ በመንቀሳቀስ አገልግሎቱን እንዲያገኙ ያግዛል ተብሏል። ከአዲስ አበባ ከተማ ወደ ጅማ የሚወስደው መንገድ መቋረጡ ተገለጸ። ከጅማ 100 ኪሎ ሜትር ርቀት ላይ በምትገኘው ቡኖ በደሌ ዞን ዳዴሳ ወረዳ የዘነበው ከባድ ዝናብ አማካኝነት የመንገዱ አገልግሎት መቋረጡ ተገልጿል። መሳይ ገዛኸኝ ጉዳዩን ተመልክተዋለች፣ እንደሚከተለው ይቀርባል። በኢትዮጵያ ውስጥ ክረምቱን ተከትሎ በተለያዩ አካባቢዎች በሚከሰተው ከፍተኛ ዝናብ አማካኝነት ዜጎች ሕይወታቸውን ያጣሉ፣ ንብረት ይጠፋል፣ እንዲሁም መሰረተ ልማቶች ይወድማሉ። በዚያው ተፈጥሮ ባመጣችው ዝናብ አማካኝነት ከአዲስ አበባ ከተማ ወደ ተለያዩ ከተሞች የሚወስደው መንገድ መቋረጡ ተገልጿል። የኢትዮጵያ መንገዶች አስተዳደር የኮሚኒኬሽን ዳይሬክተር ተወካይ ተወዳጅ መልካሙ መንገዱ የተቋረጠው ከጅማ ከተማ ከቅርብ ርቀት ላይ በምትገኝ ከተማ በጣለው ከባድ ዝናብ አማካኝነት እንደሆነ ተናግረዋል። አዲስ አበባ ጅማ መቱ ጋምቢኛ ዋና መንገድ ላይ በቡኑ በደሌ ዞን ቤቴስ ወረዳ አካባቢ ከጅማ ከተማ 100 ኪሎ ሜትር ርቀት ነው ያለው። እዛ አካባቢ ከፍተኛ ዝናብ ጥሎ ነበር ከትናንት በስቲያ ማለት እና በዛ ሳቢያ በዚሁ በዝናቡ ምክንያት
መንገዱ ያው እንደተቆረጠ በቃካል ለትራፊክ ዝግሁን ስለተበላሸ በጣም መኪና ማስተናገድ አይችልም። አክለው በጅማ ቅርንጫፍ ከሚገኘው መስሪያ ቤት ጋር በመነጋገር ተለዋጭ መንገድ ለመስራት እንቅስቃሴ እንደተጀመረ አሳውቀውናል። እና ይሄንን ያው ከጅማ ዲስትሪክት ጅማ ከሚገኘው መንገድ ጥገና ዲስትሪክታችን ጋር ተነጋግረን ባገኘነው መረጃ መሰረት ይሄንን መንትኛ ክፍት ለማድረግ ግዜያዊ ተለዋጭ መንገድ ለመገንባት እቃዎችን አጓጉዞ ዛሬ ከጠዋት ጀምሮ ማለት ነው እንትኑን ትግራት ለማድረግ ክፍት ለማድረግ እንግዲህ እና በቅርብ ጊዜ መንገዱ በጥቂት ቀናት ውስጥ ለማጠናቀቅ እንትን እያደረጉ ነው፣ ጥረት እያደረጉ ነው። እና ይህ መንገድ ተጠናቆ ለትራፊክ እስኪደረግ እንግዲህ አሽከርካሪዎች በትዕግስት እንዲጠባበቁ እያሳሰብን፣ አንድ አማራጭ መንገድ ከአዲስ አበባ ነቀምት በደሌ መጡ ጋምቤላ መስመርን መጠቀም ይችላሉ ብለን እናሳስባለን። የተለዋጩ መንገድ ስራ ዛሬ የተጀመረ ስለመሆኑ ለማወቅ ተችሏል። የተወደዳችሁ ተመልካቾቻችን ከኢሳት እየተላለፈ የሚገኘውን የሰዓቱ ዜና እየተከታተላችሁ ነው የምትገኙት። አሁን ደግሞ ወደ ቢዝነስ ዘገባዎች የምናመራበት ሰዓት ላይ ነው የምንገኘው። ባልደረባችን መሰረት ባዩ የቢዝነስ ዘገባዎችን ለማቅረብ እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ ተመልካቾቻችን ለለተ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የቻይና ባለሀብቶች በኢትዮጵያ የግብርና ቴክኖሎጂና የንግድ ዘርፍ መሰማራት እንደሚፈልጉ ተገለጸ። የኢትዮጵያ ኢንቨስትመንት ኮሚሽን አመራሮች በቤጂንግ የንግድ ሙኒሲፓል ቢሮ የውጭ ኢኮኖሚና የንግድ ዘርፍ ከተመራሉ ካምቦዱን ጋር ተወያይቷል። በውይይታቸውም የውጭ ቀጥታ ኢንቨስትመንት ፍሰት ማሳደግ በሚቻልበት ሁኔታ ላይ ያተኮረ እንደሆነም ታውቋል። በውይይቱም የኮሚሽኑ ተወካዮች ለካምቦዱኑ በኢትዮጵያ ስላሉ የኢንቨስትመንት አማራጮችና ማዕቀፎች ገለጻ አድርገዋል። የኢትዮጵያ ኢንቨስትመንት ኮሚሽን የሀገራቱ የሁለትዮሽ የንግድ ኢንቨስትመንት ትብብር ለማጠናከር በቅርበት እንደሚሰራ ማስተዋቋል። የቤጂንግ የንግድ ሙኒሲፓል ቢሮ የውጭ ኢኮኖሚና ንግድና ዘርፍ ዳይሬክተር ዣንግ ጃንሮንግ ኢትዮጵያ እምቅ የኢንቨስትመንት አቅም እንዳላት አመልክተዋል። የቻይና ባለሀብቶች የግብርና የቴክኖሎጂና የንግድ ዘርፍን ጨምሮ በተለያዩ መስኮች መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው መግለጻቸውን የኢትዮጵያ ኢንቨስትመንት ኮሚሽን መረጃ ያመለክታል። ለትግራይ ክልል በፌደራል መንግስት ድጎማ የተገዛ የምግብ ዘይት ወደ ክልሉ መጓጓዝ መጀመሩን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት አስታወቀ። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት የመቀሌ ቅርንጫፍ ጽህፈት ቤት ስራ አስኪያጅ ወይዘሮ አክብረት እንደሚካኤል እንደተናገሩት ክልሉ 6 ሚሊዮን ሊትር የምግብ ዘይት የሚያስፈልገው ሲሆን በዚህ ሳምንትም ዘይቱ ከወደብ ወደ ክልሉ የመጓጓዝ ስራ ተጀምሯል። በአሁን ወቅትም 82400 ሊትር ዘይት ገብቶ ለህብረት ስራ ማህበራት ለማከፋፈል ዝግጅት እየተደረገ መሆኑን ገልጸዋል። መንግስት በክልሉ ገበያውን ለማረጋጋት በመሰረታዊ ሸቀጦች ላይ የሚያደርገው ድጎማ ተጠናክሮ ይቀጥላል ብለዋል። የልማት ድርጅቱ ዋና ዓላማ ህብረተሰቡ መሰረታዊ ሸቀጦችን በተመጣጣኝ ዋጋ እንዲያገኝ ማድረግ መሆኑን ጠቁመው ይህም ገበያውን ለማረጋጋት እንደሚያስችል አመልክተዋል። በቀጣይም ዘይት፣ ስኳርና ሌሎች የኢንዱስትሪ ምርቶችን እንዲሁም በጤፍ ድጎማ ለማቅረብ የተጠናከረ ስራ እንደሚሰራም ነው የገለጹት። በመቀሌ የሚገኙ 32 ሸማቾችና ሁለገብ ህብረ ስራ ማህበራት የምግብ ዘይትን ጨምሮ መሰረታዊ የፍጆታ ሸቀጦችን ለዘመን መለወጫ በዓል ለህብረተሰቡ በተመጣጣኝ ዋጋ በማቅረብ የዋጋ ማረጋጋት ስራ መስራታቸውንም ኢዜአ ዘግቧል። ውድ ተመልካቾቻችን አሁን ደግሞ በእለቱ የተመረጡት ባንኮችን ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ወደ ተመልካቾቻችን ለለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ ልመልሳችሁ። የውጭ ዜና። በጋዛ ጦርነት ምክንያት ፍልስጤማውያን የረሃብ አደጋ ተጋርጦባቸዋል ተብሏል። በጦርነቱ ጉዳት የደረሰባቸው ዜጎችም እርዳታ ማግኘት አለመቻላቸው እየተገለጸ ነው። የዓለም አቀፍ ተቋማትና ድርጅቶች ጦርነቱ እንዲቆም ግፊት እያደረጉ መሆኑም ተሰምቷል። ሰይፍ ዓለም ተጨማሪ አለው። የእስራኤል ጦር ጋዛን አፍርሶ በአዲስ መልክ እየሰራት ነው ተባለ። ጦሩን በተቆጣጥራቸው አካባቢዎች አዳዲስ ወታደራዊ ማዘዣ ማዕከላትን ገንብቷል። የውስጥ ለውስጥ መንገዶች በአዲስ መልክ አፍርሶ እየገነባም ነው ተብሏል። ጦሩ የነበሩት ትልልቅ ዩኒቨርሲቲዎች፣ ሆስፒታሎችና የመዝናኛ ተቋማት ሁሉ ወድሟል። ከእስራኤል እስከ ጋዛ ወደ ሜዲትራኒያን የሚደርስ መንገድም ጦሩ እንዲገነባ አድርጓል። የድሮዋ ጋዛ ጦሩን በተቆጣጥራቸው አካባቢዎች ሁሉ አፍርሶ አዲስ ሰፈር እየገነባ መሆኑም ተነግሯል። እየፈረሰች ባለችው ጋዛ ፍልስጤማውያን ለረሃብ መዳረጋቸው አሳሳቢ መሆኑን ረጂ ድርጅቶች በተደጋጋሚ እየገለጹ ነው። ዓለም አቀፍ የእርዳታ ድርጅቶች በጋዛ የሰብአዊ እርዳታ በበቂ ሁኔታ ማድረስ አለመቻላቸው ሲገልጹ የእስራኤል ጦር ተጠያቂ አድርጓል። ፍልስጤማውያን በጦርነቱ ምክንያት በቂ ምግብ ማግኘት አልቻሉም። የእስራኤል ጦር የእርዳታ ማጓጓዣ መንገዶች ሁሉ ማለት ይቻላል በቁጥጥሩ ስር ናቸው ብሏል። ይህ ደግሞ የጋዛ ነዋሪዎች ቀድሞ ሁለት ጊዜ ሲመገቡ የነበረው አሁን በቀን አንዴ ወደ መሆን ተገዷል። ሌላው አሳሳቢና ትኩረት ይሻል የተባለም የጋዛ ህፃናት ጉዳይ ነው። ትላንት ሐሙስ ከጂኒቭ በተመድ ዓለም አቀፍ የህፃናት መጠባቂ ኮሚቴ እንዳለው በጋዛ በህፃናት ላይ የተፈጸመው የጦር እርምጃም አደገኛና አሰቃቂ ነው ብሎታል። ኮሚቴው ከፍልስጤም ጤና ተቋማት አገኘሁት ባለው መረጃም ከጥቅምት 7 2023 ጀምሮ ጋዛ ውስጥ 41,000 ፍልስጤማውያን ሲገደሉ ከነዚህ ውስጥ 11,355ቱም ህፃናት መሆናቸውን ገልጿል። ሌሎች በሺዎች የሚቆጠሩ ህፃናት መቁሰላቸውም ተናግሯል። በጋዛ የህፃናት ግድያ አሳሳቢና በታሪክ የተለየ ጥቁር ጠባሳ የሚተው ነው ብሎታል። በዚህ ደረጃ የከፋ ጥሰት የተፈጸመበት እንደ ጋዛ ህፃናት ያለ አይመስለኝም። ይህ አደገኛ የጅምላ ጥቃት ነው ብሏል ኮሚቴው። እንደ አውሮፓውያን አቆጣጠር በ1991 የድርጅቱ ስምምነት አባል መሆኗ የተቀበለችው እስራኤል ጋዛ ላይ ተፈጸመ የተባለው ግድያም ይሁን ወንጀል በማስተባበል ጦሯን ከአካባቢው ሐማስን የማጽዳት ስራ እየሰራ ነው ሲል ምላሽ መስጠቱ ሮይተርስ ከኮሚቴው ምክትል ኃላፊ አገኘሁት ባለው መረጃ አጋርቷል። አባል ሀገራት የህፃናት ጥበቃ በተመለከተም የተቋሙ መመሪያ የማክበር ኃላፊነት አለባቸው። እስራኤል ግን ይህን ኃላፊነት በተደጋጋሚ ትጥሳለች ብሏል። ጋዛ ውስጥ የሚሞቱን የሚቆስሉና የሚራቡ ህፃናት በተመለከተ ማን ነው ተጠያቂ? በዚህ ጉዳይ በቂ ምላሽ የሚሰጥ የእስራኤል ባለስልጣን የለም ብሏል። ከዚህ በተጨማሪ የፍልስጤም ዜግነት ያላት አሜሪካዊቷ የኮንግረስ አባሏም ራሺዳ ቴሌይብ 649 ገጽ የያዘ የጋዛን ህፃናት ግድያና ስቃይ የሚያትት ሪፖርት ለኮንግረሱ ማቅረቧን ተናግራለች። ከጋዛ የጤና ተቋማት ጋር በመተባበር ተሰራ በተባለው ሪፖርት 11,355 ህፃናት በእስራኤል ጦር መገደላቸውን ያትታል። የሪፖርቱ የመጀመሪያዎቹ 14 ገጾች ዝርዝር የያዘው ከአንድ ዓመት በታች የሆኑ ህፃናትን ነው ተብሏል። የፍልስጤማውያን ስቃይ በጋዛም ዛሬ 350 ቀኑን ደፍኗል። በተያያዘ ዜና በእስራኤልና በሊባኖስ ድንበር ለአንድ ዓመት ሲካሄድ የቆየው የተኩስ ልውውጥ እየጨመረ መምጣቱን ተከትሎ በደቡባዊ ሊባኖስ የሚገኘው የተባበሩት መንግስታት የሰላም አስከባሪ ኃይል ግጭቱ በአስቸኳይ እንዲቆም አሳሰበ። እንደ ፈረንጆቹ በመስከረም 20 ቀን 2024 የእስራኤል የጦር አውሮፕላኖች በደቡባዊ ሊባኖስ ከፍተኛ ጥቃት መፈጸማቸው ተገልጿል። ይህንንም ተከትሎ የተባበሩት መንግስታት የሰላም አስከባሪ ኃይል ቃል አቀባይ አንድሪያ ቴኒቲ በአካባቢው ያለው ውጥረት በከፍተኛ ሁኔታ መባባሱን ተመልክተናል ብሏል። በግጭቱ ተሳትፎ ያላቸው ሁሉም ተዋናያን ግጭቱን በአስቸኳይ እንዲያቆሙ ቃል አቀባዩ አሳስበዋል። በሊባኖስና በእስራኤል መካከል ባለው ድንበር ሰማያዊ መስመር ላይ ያለው ውጥረት በከፍተኛ ሁኔታ ሲባባስ ተመልክተናል። እናም ሁሉም አካላት ከዚህ ግጭት አባባሽ ድርጊት እንዲታቀቡ እናሳስባለን ብለዋል ቃል አቀባዩ። በጉዳዩ ላይ ሐሙስ ዕለት መግለጫ ያወጣው የእስራኤል መከላከያ ኃይል
የጦር አውሮፕላኖቹ 100 ገደማ ማስወንጨፊያዎችና ሌሎች የሽብር መሰረተ ልማቶችንም ጨምሮ የተለያዩ ቁሳቁሶችን ማውደሙን ጠቅሷል። የሊባኖስ የጸጥታ ኃይሎች እንደገለጹት እስራኤል ሀቡስለት የፈጸመችውን ጥቃት ከጋዛ ጦርነት በኋላ እጅግ ከባድ መሆኑን ተመልክቷል። በዚህ ሳምንት በተፈጸመው ጥቃት በሺዎች የሚቆጠሩ የጥሪ ግንኙነት መሳሪያዎች ፈንድተው 37 ሰዎች ሲሞቱ በሺዎች የሚቆጠሩ ሰዎች ደግሞ መቁሰላቸው የሚታወስ ሲሆን ይህንንም ተከትሎ ግጭቱ መባባሱን ሮይተርስ ዘግቧል። የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለመግደል አሲሯል የተባለው ግለሰብ በቁጥጥር ስር መዋሉ ተገለጸ። ግለሰቡ ከኔታንያሁ በተጨማሪ ከፍተኛ ባለስልጣናትን ለመግደል በጠነሰሰው ሴራ ተሳትፏል ተብሏል። ሞቲ ማማን የተሰኘው የ73 ዓመት ግለሰብ በቁጥጥር ስር መዋሉን ከእስራኤል የደህንነት ተቋማት አንዱ የሆነው የሀገር ውስጥ ደህንነት ተቋሙ ሺን ቤት ገልጿል። ግለሰቡ በእስራኤሏ አሾ ኬሎን ከተማ ኗሪ ሲሆን ወደ ኢራን ሁለት ጊዜ ተጉዞ ከኢራን ገንዘብ ተቀብሎ መመለሱን መርማሪዎች ገልጸዋል። ረዘም ላለ ጊዜ በቱርክ ኖሯል የተባለው ተጠርጣሪው ከቱርክና ከኢራን ዜጋዎች ጋር በንግድና በማህበራዊ ህይወት ግንኙነት ያለውና የሚቀራረብ መሆኑም ተገልጿል። ግለሰቡ ለስራው 1 ሚሊዮን ዶላር ጠይቆ በኢራናውያን ውርቅ የተደረገበት ሲሆን በሚስጥራዊ ግንኙነቱ ለተገኘበት 5580 የአሜሪካ ዶላር መቀበሉን የአርቲ ዘገባ አመልክቷል። ክብራን ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው። የተመረጡ የሀገር ውስጥና የውጭ ስፖርት መረጃዎችን ሊሰጠን ባልደረባችን ሙልቀን ሰለሞን እየጠበቀን ነው። ወደ ስፖርታዊ መረጃዎቹ አመሰግናለሁ። ከሰዓቱ አጫጭር ስፖርት ዜናዎች ጋር ሙልቀን ሰለሞን ነኝ። በዛሬው ዕለት ከአራት ዓመት ቆይታ በኋላ ወደ ፕሪሚየር ሊጉ የተመለሰው መቀሌ 70 እንደርታና ሀዲያ ሆሳዕና ከቀኑ 10 ሰዓት ላይ ባደረጉት ጨዋታ በይፋ የተጀመረው የ2017 የኢትዮጵያ ፕሪሚየር ሊግ አንደኛ ሳምንት ጨዋታዎች ቅዳሜ፣ እሁድና ሰኞ ይቀጥላሉ። በዚህም መሰረት በነገው ዕለት ወልቂጤ ከመቻል ከቀኑ 10 ሰዓት፣ ወልዋሎ ከባህር ዳር ከምሽቱ 1 ሰዓት ሲጫወቱ፣ እሁድ ኢትዮ ኤሌክትሪክ ከወላይታ ዲቻ በ10 ሰዓት፣ ቅዱስ ጊዮርጊስ ከፋሲል ከነማ በ1 ሰዓት፣ ሰኞ አዳማ ከተማ ከሰውል ሽረ በ10 ሰዓት፣ ሲዳማ ቡና ከዋሳ ከተማ በ1 ሰዓት በሚያደርጉ ጨዋታ የመጀመሪያው ሳምንት ጨዋታዎች ይጠናቀቃሉ። በአፍሪካ ሻምፒዮንስ ሊግ ጨዋታ ምክንያት የአምናው የሊጉ አሸናፊ የኢትዮጵያ ንግድ ባንክ የእግር ኳስ ቡድን ወደ ዛንዚባር በመጓዙ ከኢትዮጵያ ቡና በሚያደርጉ ጨዋታ ደግሞ ላልተወሰነ ጊዜ ተራዝሟል። በ2017 የሚሳተፉት ቡድኖች ብዛት 19 በመሆናቸው ምክንያት በየሳምንቱ አንዳንድ ቡድን አራፊ በመሆኑ የመጀመሪያው ዙር ተረኛ የኢትዮጵያ መድን እግር ኳስ ቡድን ሆኗል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባወጣው መርሃ ግብር መሰረት የ2017 የኢትዮጵያ ፕሪሚየር ሊግ የመጀመሪያ 13 ሳምንት ጨዋታዎች በድሬዳዋ ዓለም አቀፍ ስታዲየም የሚደረጉ ሲሆን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጨዋታዎች የቴሌቪዥን ቀጥታ ስርጭት እንዲያገኙ ከአራት ዓመታት በፊት ከሱፐር ስፖርት ጋር ባደረገው የአምስት ዓመት የውል ስምምነት መሰረት የዛሬዎቹን ጨዋታ ጨምሮ ቀጣይ የፕሪሚየር ሊግ ጨዋታዎች በሱፐር ስፖርት በቀጥታ እንደሚተላለፉ ይጠበቃል። ከ16 ዓመታት በኋላ ከፍተኛውን የተሳታፊ ቡድኖች ቁጥር በመያዝ የተጀመረው የ2017 ዓ ም የኢትዮጵያ ፕሪሚየር ሊግ የውድድር ዓመቱ ሲጠናቀቅ አምስት ቡድኖችን ወደ ከፍተኛ ሊግ ይወርዳሉ። የ2016 የኢትዮጵያ ፕሪሚየር ሊግ አሸናፊ የኢትዮጵያ ንግድ ባንክ እግር ኳስ ቡድን ኢትዮጵያን በአፍሪካ ሻምፒዮንስ ሊግ በመወከል የማጣሪያ ጨዋታ እያደረገ ይገኛል። በመሆኑም የመጀመሪያው ዙር ማጣሪያ ካለፈ በኋላ ከቀናት በፊት በአበበ ቢቂላ ስቴዲየም በተደረገው በሁለተኛ ዙር የመጀመሪያ ጨዋታ በታንዛኒያ ያንግ አፍሪካንስ ቡድን 1-0 የደረሰበትን ሽንፈት በመቀልበስ ወደሚቀጥለው ዙር ለማለፍ በነገው ዕለት በዛንዚባሩ አማኒ ኮምፕሌክስ ስቴዲየም ይጫወታል። የሁለቱን ክለቦች የመልስ ጨዋታ በአካል ለመከታተል የስቴዲየም መግቢያ ትኬቶች ቀድሞ ለሽያጭ የቀረቡ ሲሆን ትኬቶችም ዛሬ ረፋድ ተሽጠው ማለቃቸው ተገልጿል። ይህንን ጨዋታ አራት ሞሪታናዊ ዳኞች እንዲመሩት ተመድበዋል። ባለፉት ሶስት ቀናት ማክሰኞ፣ ረቡዕና ሐሙስ በተለያዩ የአውሮፓ ሀገራት በአዲስ ይዘት በ36 የእግር ኳስ ቡድኖች መካከል የ2024-25 የአውሮፓ ቻምፒዮንስ ሊግ ጨዋታዎች መደረጋቸው ይታወሳል። በእነዚህ ጨዋታዎች የተለያዩ ውጤቶች ሲመዘገቡ አዳዲስ ክብረ ወሰኖችና ክስተቶችም ተመዝግበዋል። ጥቂቶችን ለመመልከት ያህል የአዲሱን የአውሮፓ ቻምፒዮንስ ሊግ የመጀመሪያ ጎል የ19 ዓመቱ ቱርካዊ የጁቬንትስ ተጫዋች ኬናን ይልድዝ ሲያስመዘግብ በቻምፒዮንስ ሊግ ለጁቬንትስ ግብ ያስቆጠረ በእድሜ ትንሹ ተጫዋች መሆኑም ችሏል። ራሂም ስተርሊንግ ለሊቨርፑል፣ ለማንቸስተር ሲቲ፣ ለቼልሲ እና ለአርሰናል በመጫወት በቻምፒዮንስ ሊግ በአራት የተለያዩ ቡድኖች የተጫወተ የመጀመሪያው ተጫዋች ሆኖ ተመዝግቧል።
ከ41 አመታት በኋላ ወደ አውሮፓ ቻምፒየንስ ሊግ የተመለሱት አስቶን ቪላዎች የመጀመሪያ ቻምፒየንስ ሊግ ጨዋታቸውን አሸንፈዋል። አስቶን ቪላ የአውሮፓ ቻምፒየንስ ሊግ ሲያሚውን ከመቀየሩ በፊት እንደ ዩሮፒያን አቆጣጥር በ1982 ዓመተ ምህረት የአውሮፓ ካምፕ አሸናፊ እንደነበር አይዘነጋም። ቶማስ ሙለር ከባየርን ሙኒክ ጋር 152 የቻምፒየንስ ሊግ ጨዋታዎችን በማድረግ በዣቪ ሄርናንዴዝ ከባርሴሎና ጋር በ151 ጨዋታ ተይዞ የነበረው ላንድ ክለብ ብዙ የቻምፒየንስ ሊግ ጨዋታ የማድረግ ሪከርድ ሰብሯል። ሪያል ማድሪድ ስቱትጋርትን 3-1 ባሸነፈበት ጨዋታ አንዷን ጎል ያስቆጠረው የ18 ዓመቱ ብራዚላዊ ኤንድሪክ በቻምፒየንስ ሊግ ጎል ያስቆጠረ የሪያል ማድሪድ በእድሜ ትንሽ ተጫዋች ሆኗል። ባየር ሙኒክ ዳይናሞ ዛግሬብን 9-2 በሆነ ውጤት ሳሸነፈበት ጨዋታ አራት ግቦችን ያስቆጠረው ሃሪኬን በአንድ የቻምፒየንስ ሊግ ጨዋታ 3 ፔናልቲዎችን ያስቆጠረ የመጀመሪያው ተጫዋች ሆኗል። ባየር ሙኒክ ቻምፒየንስ ሊግ ከዩሮፒያን ካፕ ስሙን ከቀየረ በኋላ 9 ግብ በአንድ ጨዋታ ያስቆጠረ የመጀመሪያው ክለብ ሆኗል። ዳይናሞ ዛግሬብም በእግር ኳስ ታሪኩ በሰፊ የጎል ልዩነት የተሸነፈበት የመጀመሪያው ጨዋታ ሆኖ አልፏል። በእንግሊዝ ፕሪሚየር ሊግ በሁለቱ ካታሎኒያን የሚመሩት በሁለት ነጥብ ተበላልጠው አንደኛና ሁለተኛ ደረጃ ላይ የሚገኙት ማንቸስተር ሲቲ እና አርሰናል በኤታር ስቴዲየም እሁድ 12:30 የሚያደርጉት ጨዋታ የሳምንቱ ታላቅ ጨዋታ ተብሎ ተለይቷል። ሁለቱ የፕሪሚየር ሊግ ቡድኖች ከጣሊያን ሴሪያዎቹ ከኢንተር ሚላን እና ከአትላንታ ጋር ያደረጓቸው የቻምፒየንስ ሊግ ጨዋታዎች ባቻ ውጤት ማጠናቀቃቸው አይዘነጋም። ከሁለቱ ቡድኖች ጨዋታ በተጨማሪም በተለያዩ የአውሮፓ ሀገራት በሚገኙ ታላላቅ የእግር ኳስ ሊጎች በመጪዎቹ ቅዳሜና እሁድ ተጠባቂ ጨዋታዎች ይደረጋሉ። ከሰዓቱ የስፖርት ዜና ጋር ሙልቀን ሰለሞን ነበርኩኝ። ወደ ዋና ዜና መልሳችኋለሁ። ለጤንነት ለምት ለወዳጅነት ክብራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የነበረን ዜናዎች ይህንን ይመስሉ ነበር። ከሰዓቱ ዜናዎች ጋር ትግስት ተስፋዬና ይድነቃቸው ተሾመ፣ በቢዝነስ ዘገባው መሰረት ባዩ፣ ከስፖርት ዜናዎች ጋር ደግሞ ሙሉቀን ሰለሞን ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ አመሰገንን። ጥሩ ጊዜ ከኢሳት ጋር። ሰላም።